بإثيوبيا يفولي بول سبورت يتداك ممت والسيلو بچنياو إثيوبياو يفي آي بي إنستراكتر أمانويل إسحاياس تناغيرو بكاتي الله چو بالميوش حالا في النتلاي عالم الجنيتات چو باسرازت إن سباو چو بافريكا مدرك إثيوبيا لاستوا وقعو سبورت فتنا إيهونا مت والن بلوال مارو مولاك هكرمو يتانزانيا يفولي بول بهيري بودن أسلتان إنستراكتر أمانويل إسحاياس غارق ويتاونا درغو تكتاون تنكر አዘጋጅቷል ተወልደው ያደጉት በ40 ምንጭ ከተማ ነው የFIBB ኢንስትራክተር አማኑኤል ኢሳያስ ታንዛኒያ ሁለተኛ ሀገራቸው ናት በ19 ሰቦቹ መጨረሻ ከኢትዮጵያ ቡናና ከውሃ ስራዎች ጋር የሀገራችንን ባንዲራ ከፍ ማድረጋቸው እንዲሁም በአፍሪካ የቮሊቦል ሻምፒዮኖች ላይ ለኢትዮጵያውያኑ ቡድኖች ወሳኝነታቸውን ማሳየታቸውን ተከትሎ ወደ ታንዛኒያዎቹ ሜትሮና ቲምበር በማቅናትም ለቮሊቦል ስፖርት የተፈጠሩ ሰው መሆናቸውን በታንዛኒያዎቹ ክለቦች በተጫዋችነትና በአሰልጣኝነት ባሳለፉበት ወቅት ገልጠዋል የታንዛኒያ ብሔራዊ ቡድንን ማሰልጠንም የቻሉ በአሁኑ ወቅት ብቸኛው ኢትዮጵያዊ ባለም አቀፉ የቮሊቦል ፌዴሬሽን ኢንስትራክተር የተባሉ ሰው ናቸው ታዲያ ለዚህ ስኬት መድረስ ቀላል ጉዞ አልነበረም ብዙ ጎዳናዎችን እጃለው ከኢትዮጵያ ጀምሮ ውጭ ሀገራትንም ብዙ እጃለው ለስልጣናዎች ግብጽም ደጋግሜ እጃለው ሱዳንም በተለያዩ ግዚያት እጃለው ስልጣናዎችን ለመውሰድ እንደውም ቦትስዋና ጋቦሮኔ እጃለው እንደገናም ደግሞ ታንዛኒያ በነበርኩበት ሙስ እነዚህ ስልጣናዎች የመውሰዴ ዋናው እንድወስድ ያደረገኝ ህልሜ ነው ወደፊት ምን መሆን እፈልጋለሁ የሚለው ነገር ነው በዚህ ባጭሩ ለመናገር ግን ቢያንስ የ40 አመት ጉዞ ነው እሳቸው የስኬት ማማ ላይ በደረሱባቸው አመታት ለቮሊቦል ስፖርት እንደ ሀገርም የተሰጠው ትኩረት ከፍተኛ በመሆኑ የሀገሪቱን ስም ከፍ ማድረግ ተችሏል አሁን ግን ዘርፉ ትኩረት በመነፈጉ ምክንያት ክለቦች ሻምፒዮን በሆኑበት ማግስት ሲበተኑ ይታያል በ2015 የወንዶች ቮሊቦል ሻምፒዮን ሆኖ የነበረው መደውላቡ ዩኒቨርሲቲ በ2016 መበተኑም ለዚህ ማሳያ ሆኖ ሊጠቀስ ይችላል የዛን ጊዜ አሁን መቻል ሚባለው ዛን ጊዜ ምድር ጦር ነው አየር ኃይል ነበር ባህር ኃይል ነበር ማዕከላዊ ይዝ ነበር ፋይናንስ ፖሊስ ነበር የኢትዮጵያ ቡና አለ መብራት ኃይል አለ በጣም ብዙ ክለባት አሉ በጣም ብዙ ክለባት በአንደኛ ዲቪዥን ሁለተኛ ዲቪዥን በሎ በሚጫወትበት ዘመን ማለት በተለይ በቡናና ከሀገር ውጪ ወይም በኢንተርናሽናል ሊምድ ውስጥ ያሉን ውጤታማ የነበርንበት አመት ነው ከዛ በኋላ ኢትዮጵያ መቼም ወደዛ ሌቭል ላይ ለመመለስ ዳገት ሆኖባታል በያስራል ሰውየው በቮሊቦል ስፖርት ውስጥ ያላቸው ስምና የያዙት ቦታ ግዙፍ ነው ሰርቢያን ከመሰለች ቅንጡ አውሮፓዊ ታገር የሚመጡ የቮሊቦል አሰልጣኞች ኢንስትራክተር መሆን ካለባቸው እንኳን የኢንስትራክተር አማኑኤልን ፊርማና ይሁንታ መሻታቸው አይቀርም በቅርቡ የኢትዮጵያ እግር ኳስ ፌዴሬሽን ለቦታው ይመጥናሉ ያላቸውን አሰልጣኝ ገምረመድን ኃይሌን ለመቅጠር ሲል በተመሳሳይ ወቅት ክለብና ብሔራዊ ቡድንን ማሰልጠን አይቻልም የሚለውን ህጉን ሽሮ ነበር እዚህ ጋር ያለው ነገር ደግሞ የተለየ ነው ዓለም አቀፉ አሰልጣኝ በሌሎች ሀገራት የሚከፈላቸውን ከፍተኛ ክፍያዎች ወደ ጎን ቸል በማለት የሀገሬን ቮሊቦል ላሳድግ ብለው ቢመጡም ነገሮች እንዳሰቡት ሊሆኑላቸው አልቻሉም ብሔራዊ ቡድንን ለመያዝ እንዳልከው ችሎታ እዚህ ጥርጣሬ ውስጥ የሚገባ አይደለም በእርግጥ ያንተን ችሎታ ተጫዋቾች ያውቃሉ ፌዴሬሽን ባክ ምክንያቱም ፌዴሬሽን ላይ ብዙ ጊዜ የሚቀመጡ ሰዎች በስፖርቱ እንደኛ ያለፉ አይደሉም ያለፉ አይደሉም ይሄን በርግጠኛነት ፌዴሬሽንም ሌላም ቦታ በስፖርቱ ያለፉ ሰዎች አይደሉም ያሉት እና የኛን ያህል ቁጭት አላቸው ብዬ አላስብም አሁን ለምሳሌ አንድ ህግ ያስቀመጡት ይመስለኛል አንድ ህግ ምን የሚል ነው ክለብ ያለያዘ ብሔራዊ ቡድን አያሰለጥንም ለሱ ይሰራው ይሆናል ለኔ ግን አይሰራው ኳሊቲ ያለው ሩች ሎታ ያለው አገር ያስጠራ ያለ ዓለም የተቀበለው ሰው ብሔራዊ ቡድንን ማያሰለጥንበት ምንም መመሪያ ልታወጣችሁ ሌላው ቀርቶ ኢትዮጵያ ውስጥ ብቻኛው የሆኑት ኢንስትራክተሩ ቡድኑን በቅርበት መደገፍ እንኳን አልተቻላቸውም ብሔራዊ ቡድኑን ለማሳደግ እውቀት ያላቸው ክሎት ያላቸው እንደ አሰልጣኝ ባትወስድ እንኳን ቴክኒካል ዳይሬክተር መሆን ይችላል FIVB ሌቭል 1 ትላንት ናይጄሪያ አቡጃ ሄጂ አሰለጠንኳቸው የሰለጠኑና ሰርቲፊኬት ያገኙ ናይጄሪያ አንደር 17 ሻምፒዮን አረጉ አፍሪካ ላይ ግን ኢትዮጵያ እኔን ለመጠቀም ነቢይ በአገሩ ሆኖ ነው
يمي مسلي بقربو كزي هالم بموت تلايوت سينير علما كف يا فولي فولي انستراكتر علما يوشوا تاتك اني نمت تكنينا هاجرهن بفولي فول سبورت يمت تاست الراو انت انا هيلو اتشون دنبر يمينا غروت انستراكتر امانيل باسل تانينا درجة اتشو انستراكتر لمهون چلوال هاجر اتشونس مچاست الرو يهون جيزي مفتاو قد داينو